ሰላም ጤና ይስጥልን አድማጮቻችን እንደምን አድራችኋል በድጋሜ ከአዋሽ 90.7 FM ራዲዮ ዘወትር ሰኞ ሮብ አርብ በቀጥታ ወደ እናንተ ከሁለት ሰዓት እስከ 3 ሰዓት ወደ እናንተ የሚደርሰው የሚዲያ ዳሳችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ሐሳብ አስተያየቶች ካላችሁ በ0115 543316 በ0115 543319 ላይ ልትደውሉልን ትችላላችሁ። አጭር የጽሑፍና የድምጽ መልእክት ደግሞ ማድረስ ከፈለጋችሁ 6804ን መጠቀም ትችላላችሁ። እንግዲህ እዚ ስቱዲዮ ዋና አዘጋጁ ዑመር መኮንንና ፕሮግራሙ ደግሞ የመራውን የጥላውን ታደሰ ከእናንተ ጋር ቆይታ እናደርጋለን። ዛሬ ጳጉሜ 5 የመጨረሻው አርብ ላይ እንገኛለን። ዋዜማ ነው። ዑመር እንኳን አደረሰን እንኳን ደህና መጣ። እንኳን አብሮ አደረሰን። ጥሩ አጋጣሚ ነው። እንደውም ለመላው ኢትዮጵያውያን በተለይም ደግሞ ፕሮግራማችንን ለሚከታተሉ ለአዋሽ 90.7 FM ቤተሰቦች በሙሉ እንኳን ለ2014 ዓመተ ምህረት በሰላም አደረሰን። በዓሉ እንግዲህ ከነገ ጀምሮ ነው እንግዲህ 2014 ይፋ የሚደረገው። ኢትዮጵያ በየሰላም እንዲሆንልን የፍቅር ያንድነት አሁን የገባንበት ችግር ውስጥ ወጥተን ደሞ ኢትዮጵያ ወደ እድገት ጎዳና ሄዳ ኢትዮጵያ ፈርሳ ለማየት የሚፈልጉ ሁሉ ራሳቸው ፈርሶ ጠፍተው ምን አይበት አመት ያድርግልን እላለሁኝ። ጥሩ አጋጣሚ ነው። እንደውም አስተዋወስከኝ። አዎ መላው ኢትዮጵያን እንግዲህ እንኳን ለአዲስ አመት ዋዜማው በሰላም አደረሳችሁ። እንግዲህ የምን ሰማቸው ጦርነቶች፣ መፈናቀሎች፣ ግጭቶች ሁሉ ነገር ጠፍተው አዲስ አመት ደግሞ ወደ ተሻለ ፍቅር የምንጓዝበት አመት እንዲሆንልን እኛም የሚዲያ ዳሳ ፕሮግራም እንመኛለን። እስኪ ምን ጉዳዮችን ይዘናል? አመሰግናለሁ። እንግዲህ ያው ፕሮግራማችን ዛሬ አርብ ነው። አርብ እንግዲህ በሳምንት 3 ቀን ነው የሚዲያ ዳሳ ያለን፣ ሰኞ፣ ሮብና አርብ ከሁለት ሰዓት እስከ 3 ሰዓት የተለመደ ነው። በዚህ በዛሬው ወደ 5 የሚሆኑ ርዕሰ ጉዳዮች አሉኝ ከተለያዩ የአረብ ሀገር መገናኛ ብዙሃን በተለይ ደግሞ ከግብጽና ከሱዳን ጋዜጦች ያገኘኋቸው መረጃዎች ናቸው። ወደ 5 ናቸው። የመጀመሪያው ከኢትዮጵያ ህዳሴ ግድብ ጋር በተገናኘ ሁሉም አማራጮች ክፍት ናቸው የሚል አንድ መረጃ አለ። ምን ማለት ነው የሚለውን ነገር ዝርዝሩን እንደ ተመልሰን የምንመለከተው ነው የሚሆነው። ሌላው ሁለተኛው ጉዳይ ደግሞ የግብጽ የውጭ ጉዳይ ሚኒስትር ሳሚህ ሹክሪና የሱዳኗ አቻቸው መርየም ሷዲቅ ካይሮ ላይ መክረዋል። ምን መከሩ የሚለውን ነገር እንመለከታለን። ሌላው ከኢትዮጵያ ህዳሴ ግድብ ጀርባ እስራኤልም አለች የሚል አንድ መረጃም ደግሞ ከወደ ግብጽ ያገኙት መረጃ አለ። እነዚህና ሌሎች ወደ 5 የሚሆኑ ጉዳዮች ናቸው ማለት ነው ለዛሬ የምንመለከታቸው። አርማጮቻችን ከኛ ጋር እንግዲህ ለቀጣዩ አንድ ሰዓት ከቆያችሁኝን ነገሮች በዝርዝርና በስፋት ታገኛላችሁ። ወደ መጀመሪያው ጉዳይ ነው እንግዲህ የምናልፈው። መር ከኢትዮጵያ ህዳሴ ግድብ ጋር በተገናኘ ሁሉም አማራጮች ክፍት ናቸው የሚል ነገር አለ። ከወደ ግብጽ ነው? አዎ ይሄ አሁን ከወደ ግብጽ ነው። ከኢትዮጵያ ህዳሴ ግድብ ጋር በተገናኘ ሁሉም አማራጮች ክፍት ናቸው የሚል መረጃ አለ። ይሄንን አክባር ሌውም የተባለው የግብጾች ጋዜጣ ነው የጻፈው። ሴፕቴምበር 8 የተጻፈ ነው። ትናንት ማለት ነው። ከትናንት ወዲያ ማለት ነው። ምንድነው የሚለው? ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ሁሉም አይነት የመፍትሄ ሐሳቦችና አማራጮች ክፍት ናቸው። አብዱል ፈታህ አሲሲ ግን በኢትዮጵያ ላይ ወታደራዊ እርምጃ እንወስዳለን ግን አላሉም ሲሉ የግብጹ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ተናገሩ ሲል ነው አክባሬ ሊውም የጻፈው። ይቀጥልና የግብጹ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ከብሉምበርግ ጋር በነበራቸው ቆይታ ግብጽ ለረጅም አመት ይዛው የመጣችውን ድርድር ማስቀጠልና ከንግግር ጋር በተያያዙ መፍትሄዎችን የማፈላለግ አላማ ነው ያላት ግብጽ ብለዋል ነው የሚለው። ግጭትን እና ጭቅጭቅን የሚፈልግ ሀገር የለም። ስለሆነም ለ10 አመት ያህል የሄድንበትን ድርድር የዓለም አቀፍ ህግን መሰረት አድርጎ እንዲቀጥል ነው የምንፈልገው ሲሉ ሳሚ ሹክሪ ተናግረዋል ነው የሚለው ለጋዜጣው። ይቀጥሉና የኢትዮጵያ ባለስልጣናት ፖለቲካዊ ውሳኔ በማሳለፍ ለውጥረቱ መፍትሄ ይሰጡታል የሚል እምነት አለን ሲሉ ሳሚ ሹክሪ ተናግረዋል ነው የሚለው። ጁላይ 8 የጸጥታው ምክር ቤት በኢትዮጵያ ህዳሴ ግድብ ዙሪያ ለመምከር የጸጥታው ምክር ቤት ቀነ ቀጠሮ ይዞ እያለ ኢትዮጵያ ግን ቀድማ ሁለተኛውን ዙር ሙሌት ጀምሬዋለሁ ብላ በማሳወቋ የአውሮፓ ህብረትን ጨምሮ አሜሪካም ጉዳዩን ወደ ባሰው ጥንቀት ውስጥ እንዳይገባ ስጋታቸውን ሲገልጹ ነበር ሲል ጋዜጣው አክሎ ይጽፋል። በመጨረሻም የቱኒዚያ መንግስትም በዛው ሰሞን የመፍትሄ ሐሳብ ያስገባ ሲሆን ኢትዮጵያ ሁለተኛውን ዙር ሙሌት እንድታቆም የጠየቀ ሲሆን ከዚህ በኋላም ኢትዮጵያ የተናጠል እርምጃ እንድትወስድ
እንዳትወስድ የጠየቀም ሐሳብ ነበር የቱኒዚያው ሐሳብ ሲል ወደ ኋላ ተመልሶም እንግዲህ የጸጥታው ምክር ቤትንም ውሎ ለማስተዋወስ ሞክሯል ማለት ነው አክባር ሊውም እንግዲህ ዘገባው ይሄን መስለው ግን በአጠቃላይ አሁን ስትመለከተው ያው 156ኛው ባለፈው ምናልባት እኔ እናንተ ነበርን መሰለኝ የአረብ ሊግ 156ኛውን መደበኛ ጉባኤያቸውን ሴፕቴምበር 9 እና በመዩጭ ጉዳይ ሚኒስትሮቻቸው እንደሚመክሩ እንደገና ደግሞ 8 ላይ ኖ 8 ላይ 7 ላይና 8 ላይ ነበር ይደረጋል የተባለው ስለዚህ ባለፈው በተናገርነው መሰረት እንግዲህ የአረብ ሊግ ጉባኤያቸውን አካሂዷል ማለት ነው ካይሮ ላይና እዛ ሲገናኙ ኢትዮጵያ ዳሴ ግድብ አንዱ አጀንዳቸው እንደሚሆንም ተናግረው ነበር ግን ከኢትዮጵያ ዳሴ ግድብ ጋር በተያያዘ ምን እንደተነጋገሩ ምን እንደወሰኑ ግን እዚህ የተጻፈ ነገር የለም ማለት ነው ምክንያቱም ኢትዮጵያ ዳሴ ግድብን እንደ አንድ አጀንዳ አንስተው እንደተነጋገሩበት መረጃው አለ ግን ምን ወሰኑ ምን ተነጋገሩ ኢትዮጵያ ምን እንድታረግላቸው ፈለጉ እንደ ከዚህ ቀደሙ አላግባብ የሆነ ጣልቃ ገብነት ለመገባት ሙከራ አድርገዋል ወይስ ምን አደረጉ የሚለው ነገር በዝርዝር የታወቀ ነገር የለም ግን ነገ ከነጎዳ ያው ዝርዝሩን ማግኘታችን አይቀርም ግን በመናልባት መታስተውሰው ነው አርብለት ሮብለት ይመስለኛል አደራዳሪ መሆን አንችልም ብለዋል ያረብ ሊግ እንዲያውም ሲናገሩ ኢሳም የሚባል አንድ ሰው ሲናገሩ ከዚህ ካረብ ሊግ አደራዳሪ መሆን አንችልም ያረብ ሊግ ምክንያቱም እኛ በአፍሪካ ሀገራት ውስጥ ያሉ ሁለት የአረብ ሀገሮች አሉ እነሱም ግብጽና ሱዳን ናቸው የግብጽና የሱዳንን ሐሳብ ደግፈን እየተከራከርን ነው ያለነው እንጂ አደራዳሪ ለመሆን አንችልም የሚል ነገር በመናገራቸው ምክንያት ምን ያህል አፍሪካን ለመከፋፈል አፍሪካን የአረብ ሀገር እና አፍሪካ ሀገር ብሎ ለመከፋፈል እየተሄደ ያለው እጅግ አደገኛ አካሄድ ምን ያህል ከባድ እንደሆነ ባለፈው እኔና አንተ እዚህ ተቀምጠን በሰፊው ተነጋገርንበት ጉዳይ ነው። ይሄኛው ዜና ያው መሬ መሳደቅና ሳሚ ሹክሪ ባደረጉት ሁለትዮሽ ድርድር ነው እንግዲህ ሁለትዮሽ ንግግር ነው አሁን አሉት የተባለው ግን ዛቻው ሁሉም የተለመደ ነው። ኖርማሊ አሁን ይሄኛው እዚህ ርሱን ስትመለከተው ከኢትዮጵያ ዳሴ ግድብ ጋር በተገናኘ ሁሉም አማራጮች ክፍት ናቸው ይላል እንጂ ግን ምን አይነት አማራጮች ናቸው የሚለው ነገር ከርሱ የዘለለ ምንም አይነት ነገር የለውም። ዛቻው ሁሉም የተለመደ ነው። በነገራችን ላይ ባለፈው አመት ይሄ ከሁለተኛው ዙር ሙሌት ጋር በተያያዘ በጣም ብዙ ነገሮችን ስንሰማ ነበር። ኢትዮጵያ ዳሴ ግድብን እንመታዋለን አፈርሰዋለን ዓለም አቀፉ ማህበረሰብ ላይ ሄደን እንከሳለን በኢትዮጵያ ላይ ጫና እንፈጥራለን በጣም በርካታ ነገሮች በየቀኑ ይጻፉ ነበር። ስለዚህ ይሄ ዛቻውን በተመለከተ ብዙም አዲስ ነገር የለውም። የሚገርመው ነገር ግን ምንድነው ርሱ ሌላ ውሱ ገብተን ስናነበው ደግሞ ሌላ መሆኑም የሚገርም ነገር ነው። አሁን አድማጮችም እንደሚያስተውሉት ከኢትዮጵያ ዳሴ ግድብ ጋር በተገናኘ ሁሉም አማራጮች ክፍት ናቸው ይልና ይሄንን የሰማ ሰው ምንድነው በውስጡ የሚመላለስበት ኦኬ እርምጃም ለመውሰድ ፍላጎት አላቸው ማለት ነው ወይስ ምን ማለት ነው የሚለው ነገር ነው። ግን ውስጥ ስትገባ ምንም አዲስ ነገር አታገኝበትም። ዛቻም የለውም ምንም የለውም። እና በጣም የሚገርመው ሌላው ደግሞ አካሄዳቸው ግን ይሄ 10 አመት ሙሉ ተደራድረን ግን አልተሳካልንም የሚሉት ነገር እኛ በተደጋጋሚ እዚህ መናነሳው አንድ ጉዳይ አለ። ግብጾች የሚደራደሩት ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ውጤት ላይ ለመድረስ ወይም ስምምነት ላይ ለመድረስ ሳይሆን ለዓለም አቀፉ ማህበረሰብ ይሄው 10 አመት ተደራድረናል ግን የመጣ ነገር የለም ውጤት ያልመጣበት ምክንያት በኢትዮጵያ ግትር አቋም ምክንያት ስለሆነ በኢትዮጵያ ላይ ጫና እንዲደረግልን እንፈልጋለን ይሄ አንደኛው ፍላጎታቸው ነው። ሁለተኛው ፍላጎታቸው ደግሞ በአፍሪካ ህብረት አማካኝነት 10 አመት ብንደራደርም አፍሪካ ህብረት በኢትዮጵያ ላይ ጫና ማድረግ ባለመቻሉ ደካማ በመሆኑ ለኢትዮጵያ ስለሚያዳላና በርካታ ምክንያቶችን በመደርደር ድርድሩ ከአፍሪካ ህብረት ጆቶ ለሌላ እንዲሰጥ ለማድረግ የሚያደርጉት ሙከራ መሆኑ ይሄ በደንብ ያስታውቃል። ብዙ ጊዜም የተናገርነው ጉዳይ ነውና አሁንም ደግሞ ያሉት ምንድነው 10 አመት ሙሉ ተደራድረን ግን አልተሳካም ነው። ግን ለምንድነው ራሳቸውን የማይጠይቁት እንዳይሳካ የሆነው ለምንድነው? ይሄን ያህል አመት ሶስቱ ሀገሮች ሲደራደሩ በርካታ ጊዜ በተለያዩ ሀገራት እየተገናኙ ሲነጋገሩ ለምንድነው ስምምነት ላይ ያልተደረሰበት ምክንያት የሚለው ነገር ሁላችንም እንደምናውቀው እነሱ የሚፈልጉት ኢትዮጵያ አስገዳጅ ህግ እንድትፈርምላቸው ነው የሚፈልጉ። ያስገዳጅ እንግዲህ ምን ማለት ነው? አባይን እንዳትጠቀም ከዚህ በኋላ የኢትዮጵያ ዳሴ ግድብ አንድ ጊዜ አምልጦን ስራ ላይ ሆኗል እንግዲህ ምንም ማድረግ አንችልም። ግን አስገዳጅ ህግ የሚባል ነገር እናዘጋጅና በዚህ አስገዳጅ ህግ ላይ ኢትዮጵያ ዳግም ሌላ የልማት ስራ በአባይ ላይ እንዳትሰራ በአባይ ላይ እንዳትሰራ ልናስራት ይገባል። ሙሌቱና አለቃቀቁን በተመለከተም ደግሞ እንደዚሁ የመረጃ ልውውጥ በሚል ሰበብ በሚል ምክንያት ኢትዮጵያ የምትለቀውንና የምትዘውን ውሃም ደግሞ በየአመቱ መቆጣጠርና ማየት እንችላለን።
ከተስማማንበት ውጪ ውሃ መትለቅ ምንትን ማትልቅ ሆነ ማትለቅልን ከሆነ ምትይዝብን ከሆነ በየአመቱ ምትይዛቸው ውሃም ደሞ እንደዚሁ ከተስማማንበት ውጪ ከሆነ በኢትዮጵያ ላይ ጫና እንዲደረግ እናረጋለን በሚል ሙቶታሊ ከዚህ ከቅኝ ግዛት ውል ተለይቶ ማይታይ ማለት ነው። ከ1929ና ከ1959 ውል ተለይቶ ማይታይ ሌላ አዲስ የቅኝ ግዛት ውል እንድንፈርምላቸው ነው የሚፈልጉ። ይሄ ደግሞ እንደማይሆን ይታወቃል። ሌላው የሚገርመው ፖለቲካዊ ሳኔ እንድንወስን የሚፈልገውኛ ብቻ መሆኑ ነው። አሁን ከዚህ ዘገባ እንደተረዳ ነው ኢትዮጵያ ፖለቲካዊ ውሳኔ ወስና የሐሳብ ለውጥ አድርጋ ስምምነት ላይ እንደርሳለን የሚል እምነት አለን የሚል ሐሳብ ተካቷል እዚህ ላይ። ግን ወዲ ፖለቲካው ሳኔ ማለት አንድ ሀገር ብቻ የሚወስነው አይደለም። በነገራችን ላይ የሶስቱም ሀገሮች ባንድ ላይ ተቀምጠው ፊት ለፊት ተነጋግረው የኢትዮጵያ የተወሰነ ነገር ወረድ ብላ ግብጽም እንደዛው ሱዳንም እንደተብሎ የሚደረግ ነገር ነው እንጂ በኢትዮጵያ ላይ ብቻ ጫና በማድረግ ፖለቲካዊ ውሳኔ የሚደረግ ነገር የለም። ምናልባት አሁን እንግዲህ ኢትዮጵያ ደካማናት አሁን ጦርነት ላይ ናት አሁን ተቀበለናለች ብሎ አስበው ከሆነ ይሄ በፍጹም የሚሳካ ነገር እንዳልሆነ አካሄዱንም ሁሉንም ነገር ያውቁታል ለማለት ነው። በተረፈ ከዚህ በፊትም የፖለቲካዊ ሳኔ እንዲሰጥ በሚል ሶስቱ ሀገሮች ተነጋግረው ነበር። የኛ ጠቅላይ ሚኒስትር ዶክተር አብይ እንደገና የግብጹ ማናቸው ዶክተር አብደላ ሐምዱክ እና የግብጹ ደግሞ አብዱል ፈታህ ሲሲ ሆነው ፖለቲካዊ ሳኔ ለማሳለፍ ተነጋግረው ነበር። የመጣ ነገር የለም። አሁን እንግዲህ በአዲስ መልክ አሁን ሰሞኑን ምን ናየው ምንድነው አልጄሪያ ሶስቱን ሀገሮች ለማደራደር ደፋ ቀና ያለች ነው። ስለዚህ ከዚህ ድርድር ደግሞ ምን አዲስ ነገር ይጠበቃል? ምንስ አዲስ ሐሳብ አለ የሚለው ነገር እኔ በግል በራሴ እይታ ማለት ነው እንዲው አዲስ ነገር የሚከሰት አይመስለኝም። ምክንያቱም አልጄሪያዎችም ቢሆኑ ይዘውት የመጡት አዲስ ሐሳብ የለም። በነገራችን ላይ ምንድነው ይያሉ ያሉት ፖለቲካዊ ውሳኔ እንዲኖር ማድረግ አለብን። የሶስቱ ሀገሮች መሪዎች ፊት ለፊት ተነጋግረው ተገናኝተው ይነጋገሩ አደራዳሪዎችን ለጊዜ ወደ ጎን በመተው የቀሩት ደግሞ ትንሽ ስለሆኑ ማለት ወደ 10% ብቻ ናቸው የቀሩት ጉዳዮች ጥቂት ናቸው። 90% በሚሆኑ ጉዳይ ላይ ኦልሬዲ የተስማሙበት ስለሆነ የቀሩት ነገሮች ደግሞ የፖለቲካዊ ውሳኔ በማድረግ ሊስማሙ ይችላሉ። ስለዚህ ፊት ለፊት ይገናኙ የሚል ሐሳብ ነው ይዘው የመጡት። ግን አሁንም ግብጾችም ሆኑ ሱዳኖች በአቋማቸው እስከሆኑ ድረስ ግትር አቋም ይዘው እስከመጡ ድረስ ኢትዮጵያም ደግሞ ከዚህ ወረድ ምትል አይመስልም። አዲስ ነገር ይመጣሉ የሚለው ነገር በእኔ በበኩሌ መቼም አዲስ ነገር ይመጣ አይመስለኝም። ያላቸው አማራጭ ኢትዮጵያ የምታመጣው ነገር 2015 የሚባል ስምምነት አለ ካርቱም ላይ ተመሰረተው የተፈራረሙት። በዛ ስምምነት መሰረት የአስገዳጅ ህግ የሚባል ነገር የለም። ኢትዮጵያ ህግ ታዘጋጃለች ያንን ህግ ለሁለቱ ሀገሮች ታቀርባለች። ሁለቱ ሀገሮች ደግሞ ተነጋግረው አይተው ሲስማሙ በዛ መሰረት የሚሆነው አስፈላጊ ሲሆን ደግሞ የሚቀየር ህግ ነው የሚዘጋጅ የተባለው እንጂ እነሱ እንደሚሉት አስገዳጅ ህግ አይደለም። ስለዚህ ዞሮ ዞሮ የሚገዛን 2015 ላይ የተፈራረሙት ነገር ስለሆነ ሶስቱ ሀገሮች ወደ 2015 ተመልሰው ቢመጡ ስምምነት ላይ ይደረስ ይሆናል እንጂ አሁን በተያዘው አይነት አካሄድ እንደው ስምምነት ላይ የሚደረስ አይመስለኝም ለማለት ያህል ነው። እንቀጥላለን አድማጮቻችን፣ እየተከታተላችሁ የምትገኙት ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ወደ እናንተ እየደረሰላችሁ የሚገኘው የሚዲያ ዳሳችን እያዳመጣችሁ ትገኛላችሁ። ሐሳብ አስተያየቶች ካላችሁ በ0115543316 በ0115543319 ላይ በቀጥታ ልትደውሉልን ትችላላችሁ። አጭርና የጽሁፍና የድምጽ መልእክት ደግሞ 6804 ላይ አድርሱን። አብራችሁን ስለሆናችሁ ከልብ እናመሰግናለን። ወደ ሁለተኛው ጉዳይ ነው የምናልፈው። ዑመር ሳሚ ሹክሪ የግብጽ የውጪ ጉዳይ ሚኒስቴር የሱዳኗን የውጪ ጉዳይ ሚኒስቴር መሪም አብዱል ሳዲቅ ተለቀብለው ተነጋግሯልና ምን አይነት ነገሮችን አነሱ? እስኪ ምን ተከስተዋል? አዎ እንግዲህ የግብጹ የውጪ ጉዳይ ሚኒስቴር ሳሚ ሹክሪ የሱዳኗን አቻቸውን መሪም ሳዲቅን ተቀብለው አነጋገሩ ነው የሚለው። ይሄንንም አክባር ሌውም ነው የዘገበው። የሴፕቴምበር 8 ዜና ነው። የግብጹ የውጭ ጉዳይ ሚኒስትር ሳሚ ሹክሪ የሱዳኗን አቻቸውን መሪም ሳዲቅን በጽህፈት ቤታቸው ተቀብለው ያነጋገሩ ሲሆን ውይይቱም በሁለቱ ሀገሮች መካከል የነበረውን ወዳጅነት የማስቀጠልና በሁለትዮሽና በቀጣናዊ ጉዳዮች ዙሪያ መሰረት ያደረገ ውይይት ነበር ይላል። የሁለቱ ሀገሮች የውጭ ጉዳይ ሚኒስትሮች በኢትዮጵያ ህዳሴ ግድብ ዙሪያ ሰፊ ውይይት አድርገዋል። ኢትዮጵያ ወደ ድርድሩ እንዳትመጣና የተናጠል እርምጃ እየተደረጉ ያሉ ሰላማዊ ጥረቶችን አደጋ ላይ የሚጥሉ ስለሆነ ኢትዮጵያ ከዚህ ተግባሯ እንድትቆጠብ ሲሉ ማሳሰቢያ ሰጥተዋል ነው የሚለው። የሱዳኗ መሪ መሰዋዲ ካይሮ የሄዱት የአረብ ሀገራት የውጭ ጉዳይ ሚኒስትሮች በሚያካሂዱት ጉባኤ
ለመሳተፍ ነው በዛውም እግረ መንገዳቸውን ውይይት ማድረጋቸውም ታውቋል ነው የሚለው ማለት ነው። እንግዲህ ካይሮ የሄዱት ያው ቀደም በመጀመሪያው ዜና ላይ ለማየት እንደሞከር ነው 156ኛውን መደበኛ ጉባኤያቸውን ለማካሄድ ነው። በዛ መደበኛ ጉባኤያቸው ላይ እንደሚታወቀው በርካታ አጀንዳዎችን አንስተው እንደሚነጋገሩ ይታወቃል። የፍልስጤም ጉዳይ አጀንዳቸው ነበር፣ የሊቢያም እንደዚሁ፣ የየመን እና የቱኒዚያ እና የመጨረሻም ደግሞ የዳሴው ግድብም የውሃ ደህንነት በሚል ራስ ነው የሚዳሰስ በነገራችን ላይ። ሁልጊዜ ግብጾች የሚያነሱት ነገር ምንድነው የውሃ ደህንነት የሚሉት ጉዳይ አላቸው። ግብጽ ላይ የውሃ ደህንነት ችግር አለብን፣ ስጋት አለብን። የኢትዮጵያ ህዳሴ ግድብ የግብጽን የውሃ ደህንነት አደጋ ላይ የሚጥለው ጉዳይ ስለሆነ ግብጽ ደግሞ የውሃ ደህንነት ላይ አደጋ ላይ ሆነች ማለት ስጋት ላይ ሆነች ማለት የግብጽ ሰላምና ደህንነት ስለማይረጋጋ የግብጽና ሰላም ደህንነት ካልተረጋጋ ደግሞ አረቦች በሙሉ አደጋ ላይ ናቸው ማለት ነው በሚል በማስፈራሪያ እንግዲህ አረቦችን ለማሳመን ከፍተኛ ጥረት እያደረጉ መሆኑ ይታወቃል። ስለዚህ የኢትዮጵያ ህዳሴ ግድብም በዚህ ጉባኤያቸው ላይ አንዱ አጀንዳቸው ነበር። ግን ቀደም እንዳልኩ ዝርዝር ሁኔታው ምን ተስማሙ ምን ተነጋገሩ የሚለውን ጉዳይ በቀጣይ የምናመጣው ጉዳይ ነው የሚሆነው። እንግዲህ ሌላ ሁልጊዜ የሚገርመኝ ምንድነው መሰለ እንትና መሬ መሳዲቅና ሳሚ ሹክሪ በተገናኙ ጊዜ የመጀመሪያ የሚያነሱት ሐሳብ ምንድነው በሁለቱ ሀገሮች መካከለ ያለው ግንኙነት ለማሳደግ ይላሉና ሁልጊዜ በቃ በሳምንትም ቢሄዱ ማለት ነው አሁን ዛሬ መሬ መሳዲቅ ካይሮ ሄደው ከሁለት ሳምንት በኋላ ተመልሰው ወደ ካይሮ ከሄዱ አሁንም የሚያነሱት ሐሳብ ምንድነው በሁለቱ ሀገሮች መካከለ ያለው ግንኙነት ለማሳደግ ነው ይላሉና አንድ ነገር አለ የማይተማመን ባልንጀራ በተገናኙ ቁጥር መሐላ ይምላሉ ይባላል። እሺ ሙትበለኝ እስኪ አትከደኝም ወይ አይነት ነገር ማለት ነውና የግብጽና የሱዳን ነገር ልክ እንደዚህ አይነት ነገር ነው የሚሆነብኝ። በተገናኙ ቁጥር እንደማይካካዱ እየተማማሉ ነው የሚጀምሩት ማለት ይቻላልና ሁል ጊዜ ስለ ሁለትዮሽ ግንኙነት ነው መጀመሪያ ላይ ሁለት ግንኙነት ለማሳደግ ነው ይሏል። ግን ሁለቱ የሁለትዮሽ ግንኙነቱ የት ደረጃ ነው ያለው የሚለው ስትመለከተው በኢትዮጵያ ላይ ጫና ለመፍጠር ሆን ብሎ የታለመ ጉንትን ነው እንጂ ግንኙነት ነው እንጂ በተጨባጭ በሁለቱ ሀገሮች መካከል የሁለቱ ሀገር ህዝቦችን ኢኮኖሚ የሚያሳድግ የኑሮ ደረጃ ከፍ የሚያደርግ የኢኮኖሚ ስምምነት ወይም የኢኮኖሚ ተጨባጭ የሆነ የኢኮኖሚ ስራ ግን ሲሰራ ግን ታይቶ አይታወቅም። የነሱ ግንኙነት ሁል ጊዜ ፖለቲካዊ ነው። ይሄ ፖለቲካው ደግሞ ምንድነው በኢትዮጵያ ላይ ጫና ለመፍጠር የሚያደርጉት ነገር ነው። አሁን ሰሞኑን ደግሞ እንግዲህ ባለፈው እንደማንተም አንስተናል የግብጹ የደህንነት ሚኒስትር አባስ ካሚል ካርቱም ነበሩ። ካርቱም ሲሄዱ ምን ተነጋገሩ የሚለው ነገር በሰፊው ምን መጣበት ጉዳይ ነው የሚሆነው። ሌላው ይሄ የኢትዮጵያን ጉዳይ አንስተው በሰፊው ተዋይተዋል ነው የሚለው። በእርግጠኝነት እንግዲህ ኢትዮጵያን ከጦርነት ወደ ሰላም እናንጣ ብለው እንደማይወያዩ እርግጠኞች ነን። ግብጽና ሱዳን በሚገናኙበት ጊዜ ኢትዮጵያን እንዴት አድርገን እናፍርሳት ኢትዮጵያን እንዴት አድርገን እናጨናንቃት ካልሆነ በስተቀር ከነሱ ሌላ እንደማይጠበቅ ይታወቃል። ምናልባት ሊሆን የሚችለው ምንድነው ኢትዮጵያን በአራቱ ማቅጣጫ ያመስናት ነበረ ግን ያልፈረሰችበት ምክንያት ለምንድነው ብለው ሊነጋገሩ ይችሉ ይሆናል እንጂ ኢትዮጵያን በኢኮኖሚና ሳድጋት ከጦርነት ልናስወጣት ይገባል አሁን ጦርነት ላይ ናት ምክንያቱም የቀጣናው ሰላም ማጣት ወይ ደግሞ የኢትዮጵያ ሰላም አለማግኘት ለሱዳንም አደጋ ስለሆነ ለቀጣናውም ሰላም ስለሆነ ልናንገዛት ይገባል ብለው እንደማይነጋገሩ ይታወቃል። እንዲያውም ምንድነው አሁን እንዳልኩ በአራቱ ማቅጣጫ ጫና እየፈጠርንባት ነበር። ቤኒሻንጉልም አካባቢ እንደዚሁ ጉምዝን አነሳሳን በትግራይንም እንደዚሁ በሰፊው በአማራና በአፋር መካከል በላይ ጦርነት እንዲያነሳስ አስደርገናል። ወለጋም ላይ እንደዚሁ አድርገን ነበር። ነገር ግን ኢትዮጵያ ያልፈረሰችበት ምክንያት ምንድነው? ስለዚህ ተጨማሪ እርምጃዎችን መውሰድ አለብን ብለው ለመነጋገር ካልሆነ በስተቀር ለኢትዮጵያ ጥሩ ነገር ለመብከር ቢገናኙ አይመስልም። ይሄን ያልነበት ምክንያት እኛ ለሱዳንና ለግብጽ ያለን ጥላቻ ሳይሆን በተጨባጭ በረጅም አመት ጊዜ እስከሚጽፋቸውና ከሚያስባቸው ተነስተን ያልነው ጉዳይ ነው። በተጨባጭም አሁን እያየነው ያደንም ጉዳይ ይሄ ስለሆነ ነው። በነገራችን ላይ የግብጽ የደህንነት ሚኒስትርም ያው ቀደም እንዳልኩ መተው ነበር። ስለዚህ እሳቸው መተው ወደ ካይሮ በተመለሱ በሁለተኛው በሶስተኛው ቀን ደግሞ በኢትዮጵያ ላይ ምን አይነት ጫና ሲደርስ ነበር የሚለውን ነገር ስታስታውስ በቤኒሻንጉል በኩል የኢትዮጵያ ህዳሴ ግድብን ለማፍረስ ወይም ደግሞ እዛ አካባቢ አደጋ ለመፍጠር በሚል ሁለት ሶስት ጊዜ ሙከራ የተደረገ እሳቸው ሄደው ከመጡ በኋላ ነው ወደዛ ከተመለሱ በኋላ ነው። የወሎም ግንባር እንደዚሁ ከፍተኛ የሆነ ጫና ሲደረግ የነበረው እሳቸው ከዛ ከካይሮ መጥተው
ካርቱም መክረው ከተመለሱ በኋላ መሆኑ በደንብ መታወቅ አለበት። ጎንደር አካባቢም እንደዚሁ ሌላ ወለጋማ አካባቢ እንደዚሁ ጫናዎቹ እየተበራከቱ ይመጡት እሳቸው ሄደው ከመጡ በኋላ ነውና ለመልካም ነገር እንደማይገናኙ ይታወቃል ማለት ፈልጌ ነው። ግን እነሱ የፈለጉትን ማሳካት አልቻሉም፣ ወደፊትም ማሳካት እንደማይችሉ እርግጠኛ ሆነን ነገር መናገር እንችላለን። ሌላው የተናጠል ምርጫ ኢትዮጵያ መውሰድ የለባትም የሚለው ነገር ይሄም አዲስ ነገር አይደለም። በጣም በተደጋጋሚ ይሄ ባዶ ፉከራ ነው። በመጀመሪያውም በሁለተኛውም ዙር ሙሌት ጊዜ ኢትዮጵያ የተናጠል እርምጃ ወስዳ ዋሁን ሞልታ ይሄው ዋህን ሞልቻለሁ ብላ በተናገረች ጊዜ ኢትዮጵያ እየተከተለች ያለችው ፖለቲካ ተጨባጩ ይሄ ነው፣ ይሄን ተቀበሉት አይነት ነገር ነው። ኢትዮጵያ ተሰራና ሰርታ ከጨረሰች በኋላ ይሄው ሞልቻለሁ ስለዚህ ምን ታረጉኛላችሁ አይነት ነገር ስለሆነ እየተከተለች ያለች ይሄንን አካሄድ አንቀበልም የሚል መግለጫ በጋዜጦቻቸው በርካታ ጊዜ ሲያነሱ እንደነበረ እናስታውሳለንና መታወቅ ያለበት ነገር ግድቡም ያልቃል። ኃይልም እንግዲህ ማምረት እንደምንጀምር ማመንጨት እንደምንጀምር ከጥቅምት ወር ጀምሮ ትናንት የተመለከትኩት የኢትዮጵያ ዜናም አለ። በርካታ ሀገሮችም ከኢትዮጵያ እንግዲህ ኃይል እንደሚገዙ ይታወቃል። ስለዚህ እነሱ ያወሩ እኛ እንሰራለን። ኢትዮጵያ ካሰበችው ከመድረስ የሚከለክላት ምንም ኃይል እንደሌለ ግን መታወቅ አለበት። በተለይ በ2014 አዲስ ዓመት ላይ ኢትዮጵያ በዚህ መስክ ከፍተኛ የሆነ ድል የምታስመዘግብበት ከጨለማ ወደ ብርሃን የምንወጣበት ኢትዮጵያ ከአጎራባች ሀገሮችና ከሌሎች አፍሪካ ሀገሮች ጋርም እንደዚሁ ያላትን ዲፕሎማሲያዊ ግንኙነት በበለጠ አጠናክራ የኢኮኖሚ ተሰስቷራንም እንደዛው ጎን ለጎን አጠናክራ ትልቅ ደረጃ ላይ የምትደርስበት አመት ይሆናል የሚል እምነት ነው ያለን። አድማጮቻችን ከኛ ጋር ስለሆናችሁ እኛን ስለምትከታተሉንም ሀሳብ አስተያየትም ስለምታደርሱን ከልብ እናመሰግናለን። አንድ በስልክ የመጣ ሀሳብ አለ። ከዚሁ ከአዲስ አበባ ነው። ታቢያ ነች። ትናንት የጀግኖች ቀን ሲከበር ነበርና ዑመር ደግሞ ለኔ ጀግናዬ ነህ፣ የጀግነትን ማዕረግን ሰጥቻለሁ፣ የምትሰራው ስራ መልካም ነው፣ አሪፍ ነው፣ ድንቅ ነው፣ በርታልኝ ብላለች። ታቢያ ከአዲስ አበባ እናመሰግናለን። ታቢያ ሌላው የዞትር አድማጮቻችንን በጣም ብዙ መልእክቶች አሉ፣ ወደ በኋላ ላይ ሰብሰብ አርጌ አመጣለሁ። ወደ ሶስተኛው እንሸጋገር ይቻላል። ወደ ሶስተኛው ጉዳይ ስንሸጋገር ከኢትዮጵያና ቱርክ መቀራረብ በኋላ የህዳሴው ግድብ ፋይል ሙሉ ለሙሉ ሊናድ ነው። ፋይሉ ነው። እስኪ ይህን ጉዳይ እንመልከት። እንግዲህ ሶስተኛው ጉዳያችንም ትንሽ ገራሚ ነው። ከኢትዮጵያና ከቱርክ መቀራረብ በኋላ የህዳሴው ግድብ ፋይል ድርድር ሙሉ ለሙሉ ሊናድ ይችላል የሚል ስጋት አለ ነው እያሉ ያሉት። ይሄንን የሚሉት እንግዲህ ግብጾች ናቸው። አዘማን የተሰኘው የግብጾች ጋዜጣ ነው ይሄን የጻፈው። ምንድን ነው የሚለው? የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቱርክ በማቅናት ከቱርክ ጠቅላይ ሚኒስትር ረጀብ ጠይብ ኤርዶጋን ጋር የተለያዩ ስምምነቶችን ተፈራርመዋል ይላል። የሁለቱ ሀገር መሪዎች ከተፈራረሟቸው ስምምነቶች መካከል የወታደራዊና በውሃ መስክ የተፈራረሙ ቢሆንም ዝርዝሩ ግን አልተገለጸም ይላል። የቱርኩ ረጀብ ጠይብ ኤርዶጋን በሰጡት ጋዜጣዊ መግለጫ የሁለቱ ሀገሮች የንግድ ልውውጥ ከባለፈው ሁለት ዓመት ወዲህ እስከ 200 ሚሊዮን ዶላር መድረሱን ያስታወቁ ሲሆን በጠቅላላው 650 ሚሊዮን ዶላር መድረሱን ነው ይፋ ያደረጉት ይላል። ኢትዮጵያ ውስጥ 200 የቱርክ ካምፓኒዎች ገብተው እየሰሩ ሲሆን በእነዚህ ካምፓኒዎችም 30 ሺህ ሰራተኞች ስራ አግኝተዋል ብለዋል። በሁለቱ ሀገሮች መካከል ያለውን የንግድ ግንኙነት በቢሊዮን ዶላር ደረጃ ለማድረስ ጠንክረው እየሰሩ መሆኑንም ረጀብ ጠይብ ኤርዶጋን አክለው ተናግረዋል ሲል ነው የገለጸው። ከኢንቨስትመንት ጋር በተያያዘ ደግሞ 2.5 ቢሊዮን ዶላር መድረሱንም ተናግረዋል። በግብፁ የትውልድ ፓርቲ ሊቀመንበር የሆኑት ናጂ አሽሃቢ እንደተናገሩት ከሆነ ዶክተር አብይ አህመድ አዳዲስ ወዳጆችን የማፍራት ነገር የግድ ይላቸው ነበረ፣ ምክንያቱም በትግራይ ተዋጊዎች በጦራቸው ላይ ከደረሰባቸው ትልቅ ሽንፈት ወዲህ አቅማቸው ተዳክሞ ስለነበረ ሌሎች አማራጮችን መፈለግ ስለነበረባቸው ወደ ቱርክ ሄደዋል ነው እያሉ ያሉት። የግብፅ መንግስት በሰራው ትልቅ የፖለቲካና የዲፕሎማሲ ጥረት አረብ ሀገሮች በኢትዮጵያ ላይ ፊታቸውን አዝሮባታል፣ በራቸውንም ዘግተውባታል ይላል። በግብፅና በቱርክ መካከል ያለውን ግንኙነት ወደ ቀደመ ቦታው ለመመለስ በሁለቱ ሀገሮች መካከል ካይሮ ላይ የተደረገው ውይይትም ያለምንም ውጤት ተበትኗል ሲል እንግዲህ ያምናል ማለት ነው። የቱርክ መንግስት በሜዲትራኒያን ባህር አካባቢ ጠንከር ያለ ሚና እንዲኖራት ትፈልጋለች። ግብፅ ደግሞ ይሄንን ሐሳብ ፈጽሞ አትቀበለውም ይላል አዘማን ጋዜጣው ማለት ነው። ቱርክ በሊቢያ ጠንካራ እጅ አላት፣ ይሄ ደግሞ ለቀጣናው ሰላም ጥሩ አይደለም ሲሉ ናጂ አሽሃቢ ይናገራሉ። የጁን 30ን የግብጽ አብዮት ተከትሎ
የቱርክ መንግስት ከግብጽ ጋር ያለውን ግንኙነት በማቋረጡ ያተረፈው አንድም ነገር የለም ሲሉ እንግዲህ በሁለቱ ሀገሮች መካከል ያለውን ግንኙነት መሻከርንም ያመላክታሉ። የቱርክና የኢትዮጵያ መንግስት ግንኙነት መጠናከርም ቢሆን በግብጽ ላይ የሚያሳድረው ተጽዕኖ የለም፣ ምክንያቱም ግብጽ የውጭ ፖሊሲዋን በጥበብ የምትመራ ሀገር ስለሆነች ነው ይላል። በኢትዮጵያ አዳሴ ግድብ ፋይል ማከባቢ ቢሆን ቱርክ ተጽዕኖ መፍጠር አትችልም፣ ምክንያቱም አደራዳሪው አፍሪካ ህብረት ስለሆነ ነው ይላል አዘማን። ኦርዶጋን ዶክተር አብይን ያነጋገረው ግብጽ ማግኘት ስላልቻለ በግብጽ ላይ ጫና ለመፍጠር ፈልጎ ነው ይላል። የሩሲያ እዚህ ኢትዮጵያ አካባቢ ተጽዕኖም ቀላል አይደለም። የሩሲያና የኢትዮጵያ ግንኙነት ከ1970ዎቹ ጀምሮ ጠንካራ ነው። ሩሲያዎች የአሜሪካን ወደ ኢትዮጵያ መቃረብ አይፈልጉም፣ ስለሆነም ኢትዮጵያን በወታደራዊ መስክ እያፈረጠሟት ነው ሲል አዘማን ይጽፋል። በመጨረሻም የቱርኮች ፍላጎት ከዚህ በፊት ኡመር አልበሽር ሰጥቷቸው የነበረውን የሰዋኪንን ደሴት ደግሞ እንዲሰጧቸውና ዳግም እንዲሰጧቸውና እንዲያስተዳድሯት ነው ግብጾች ቱርኮች የሚፈልጉት ይልና በአጠቃላይ እነዚህ ነገሮች በሙሉ የህዳሴውን ግድብ የድርድር ፋይል ሊንዱት ይችላሉ የሚል ስጋት አለ ሲል ነው እንግዲህ የሚናገረው ማለት ነው። ከዚህ ጋር በተያያዘ እንግዲህ ጽሁፉ ያው እንዳየው ረጅም ነው። በነገራችን ላይ ባለፈው ዶክተር አብይ የቱርክ ሄደው ከመጡ በኋላ የግብጽ ጋዜጦች እንዲሁም የሱዳን ጋዜጦች በጣም በሚገርም ሁኔታ ዴይሊ ስለዚህ ጉዳይ ጽፉ ነበር። በጣም ብዙ ነገሮችን ለአድማጮቻችንም አድርሰናል። ከዚህ ጋር በተያያዘ ግን በደንብ መታወቂያ ያለበት ያው ግብጾች የኢትዮጵያና የቱርክ መቀራረብ እንደሚያስፈራቸው ግን እርግጠኛ ሆነን መናገር እንችላለን። ከዚህ በፊትም ቀን በቀን ትንታኔ ሰርተውበታል። ሲሰሩበትም እጅግ በጣም አደገኛ ነው፣ የኢትዮጵያና የቱርክ መቀራረብ በጣም አስፈሪ ነው፣ ይሄንን አንድ ነገር ልንለው ይገባል የሚል ትንታኔ ሁሉ ያለበት ነገር ሲጽፉ እንደነበረ እናስታውሳለን። ሱዳንና ኢትዮጵያን ልታቀራርብብን ነው የሚል ፍርሃትም እንደነበራቸው እናውቃለን። እንዲያውም የሰጡት አንድ ርዕስ ነበረ፣ ቱርክ ኩሬ ላይ አሳ ለማጥመድ ወይም ደግሞ ለማስገር ሙከራ እያደረገች ነው የሚል መሳለቂያ አይነት ነገር ያለው ነገርም ሲጽፉ ነበረ። ሱዳንን መብራት ልትገዛ በመጣች ጊዜም ደግሞ ምን እንዳሉ እናስታውሳለን፣ እኛ እንሰጣችኋለን 1000 ሜጋዋት ከኢትዮጵያ እንገዛለን፣ አስፈላጊ ከሆነም ደግሞ እንጨምርበታለን ብለው የሱዳኑ ኢነርጂ ሚኒስተር ጃዲን በተናገሩ ጊዜ ግብጾች በበነጋታው ሄደው ምን ስራ እንደሰሩ እንደገና ደግሞ በሶስተኛው ነው በአራተኛው ቀን ከዚህ ጋር በተያያዘ እኛ ለሱዳኖች የመብራት ችግር ስላለባቸው አሁን የመብራት እየተቆራረጠ በጣም እየተቸገሩ ስለሆነ ያለን የሌለንን አቅም ልናግዛቸው ይገባል፣ ከኢትዮጵያም ደግሞ 1000 ሜጋዋት ልንገዛ ነው የሚል ሐሳብ ስላቀረቡ በዚህ ምክንያት ኢትዮጵያና ሱዳንን መቀራረብ ስለሌለባቸው ይሄንን ሐሳብ ማቋረጥ አለብን፣ ስለዚህ እኛ 1000 አይደለም እስከ 2000 ሜጋዋት የሚደርስ ኃይልም ሰጥተናቸውም ቢሆን ግንኙነቱን ማቋረጥ መቻል አለብን እንጂ በመብራት ምክንያት ኢትዮጵያና ሱዳን መገናኘት የለባቸው የሚል አቋም ሁሉ ሲያራምዱ ሰምተናቸዋልና እስከዚህ ድረስ ነው። እንግዲህ ከዚህ ዘገባ አሁን ከዚህ በጣም ረጅም ነው ከዚህ ሁለት ዘገባ የምንረዳው ሁለት ነገር አለ። አንደኛው የሆነ የምቀኝነት መንፈስ ይነበብበታል፣ ሁለተኛው ደግሞ ፍርሃት ይነበብበታል። የምቀኝነቱ ምንድነው ካልከኝ ኢትዮጵያና ቱርክ የንግድ ግንኙነታቸው በአመት 200 ሚሊዮን ዶላር ደረሰ፣ የኢንቨስትመንት ደግሞ እንደዚሁ 650 ሚሊዮን ደርሷል፣ ኢትዮጵያውያን 30 ሺህ የሚሆኑ ሰራተኞች በቱርክ ካምፓኒ በከፈቷቸው ላይ ገብተው እየሰሩ ነው፣ ወደፊትም ደግሞ ኤርዶጋን ግንኙነታቸውን በቢሊዮን ዶላር የሚደርስ ለማድረግ ደግሞ እየሰሩ ነው፣ ስለዚህ ኢትዮጵያ ልታድግ ስለሆነ ይሄንን ቆም ብለን ማየት የለብንም የሚል ምቀኝነት ነው አሁን እዚህ ያነበብኩት። ሌላው ፍርሃታቸው ደግሞ ምንድነው ካልከኝ ኢትዮጵያና ቱርክ በወታደራዊ መስክ ተፈራርመዋል፣ ስለዚህ ይሄ አደጋ ነው። እንዲያውም ከዛም አልፎ ቱርኮች ለኢትዮጵያ ድሮን እየሰጡ ስለሆነ ይሄም በጣም አደጋ ነው፣ እያስታጠቋቸው ነው። ሩሲያ ኢትዮጵያን በወታደራዊ መስክ ከ1972 ጀምሮ ስትገነባ ኖራለች፣ አሁንም ከፍተኛ የሆነ ወታደራዊ ድጋፍ እያደረገችላት ስለሆነ ይሄ በጣም እንትን ነው አደጋ ነው አይነት ፍርሃት ስጋት ነው የሚነበብባቸው። አሜሪካም ኢትዮጵያን አልቻለቻትም አይነት ነገርም ደግሞ ከዚህ በፊት ጽፈዋል። አሜሪካ የተሻላትን ያህል ተጽዕኖ ብታደርግባትም ግን ኢትዮጵያ እጅ ልትሰጥ አልቻለችም። ይሄ የሆነበት ምክንያት ቱርኮችና ቻይናዎች እንደዚሁም ደግሞ ሩሲያዎች ናቸው ኢትዮጵያን እንዲፈረጥሙ ያደረጓት የሚል እንትን አላቸው። እነ ሩሲያ እነ ቱርክ እነ ቻይና የልብ ልብ እየሰጧት ነው የሚል ነው ዘገባው ማለት ነው በአጠቃላይ። ስለዚህ ከዚህ ጽሁፍ የምንረዳው ምንድን ነው ሁለት አይነት አካሄድ ነው። አንደኛው
ምቀኝነት ታይቶባቸዋል። ምክንያቱም ኢትዮጵያ ልታድግ ነው፣ ኢትዮጵያ በአካባቢው ተሰሚነት ያላት ሀገር ልትሆን ነው። ኢትዮጵያ ህዳሴ ግድቡን ደሞ ተጨርሰዋለች፣ ተጨርሳም ደሞ መብራት መሸት ተጀምራለች። እነ ቱርክና ሩሲያ እና ቻይና እና ሌሎች ሀገሮችም ደሞ በዙሪያው አሉ ያስተጣጣቀዋት ነው። ስለዚህ እየቻልናት አይደለም። ለዚህ ትልቁ ማስረጃ ደሞ የአሜሪካንም ጫና ተቋቁማ የኛም ሁሉ ጫና ተቋቁማ ይሄው አሁን እንዲያውም ወደ ድል ጎዳና እየሄደች ስለሆነ ይሄ አደገኛ ነው አይነት ፍርሃትና ስጋት እና መቀኝነት ነው የተነበበበት ማለት ነው። ሌላው ጥሩ ጥሩ ወነታዎችን አምናዋል በዚህ ጽሑፍ ላይ። አንደኛ በግብጽና በቱርክ መካከል ግንኙነታቸው ለማጠናከር ሙከራ ተደርጎ ነበር። ምናልባት መታስተውስ ከሆነ ካንተ ጋር ይሁን አላውቅም እንጂ ግብጾችና እንትኖች ግብጾች በነገራችን ላይ በጣም በጣም ከፍተኛ ጥረት አድርገዋል። ከቱርክ ጋር ያላቸውን ግንኙነት ለማጠናከር ጥረዋል። ግን እንትኖች ቱርኮች የወሰዱት አንድ አቋም አለ። ከዚህ ከመሐመድ ሙርሲ ጋር በተያያዘ አልሲሲ ገልብጠው ማለት ነው የመፈንቅለ መንግስት አድርገው እስር ቤት አስገብተው በኋላም ደግሞ ያው ሙተዋል እሳቸው ያው ሁላችንም እንደምናውቀው አላህ ይማራቸውና። ስለዚህ ይሄን ሁሉ በማድረጋቸው ምክንያት ቱርኮች ከግብጾች ጋር ያላቸው ግንኙነት በከፍተኛ ሁኔታ እንደሻከረ ይታወቃልና ይሄ ግንኙነትም ደግሞ ለመልሰን ወደ ድሮው ለመመለስ ሞክረዋል፣ ግን አልተሳካም። ይሄንንም አሁን እዚህ ጽሑፍ ላይ ያመኑበት ሁኔታ ነው ያለው። ሊቢያም አካባቢ የቱርክ እጅ ጠንካራ ነው፣ ስለሆነም አልቻልናትም አይነት ነገር ነው። በነገራችን ላይ ኢትዮጵያ በአረብ ዓለም ዘንድ የተጠላች ሀገር እንድትሆን በጣም እንደደከሙት ሁሉ ቱርክም በአረቦች ዘንድ የተጠላች ሀገር እንድትሆን በጣም እየሰሩ ነው፣ አሁንም እየሰሩ ነው። እንዲያውም ተመሳሳይ ነው። በነገራችን ላይ በኢትዮጵያ ላይ የሚነዙት የሐሰት ፕሮፓጋንዳና በቱርክ ላይ የሚነዙት የሐሰት ፕሮፓጋንዳ አረቦች ተመሳሳይ ነው። እንዲያውም ምን እስከ ማለት ድረስ ያውቃሉ። የኢትዮጵያ ህዳሴ ግድብን በቴክኒክም በገንዘብም እየደገፈው ያለው የቱርክ መንግስት ነው የሚል አቋምም ሁሉ ይዘው አራምደው ያውቃሉ። ቱርኮች የተጠሉ እንደሆኑ አረቦች ላይ የአረብ ጠላትናት ይያሉ በጣም በርካታ መረጃዎችን ያሰራጫሉ። በውስጥ ጉዳያችን ጣልቃ ይገባሉ ቱርኮች፣ ስለዚህ ቱርኮችን ልንጠላ ይገባል ይላሉ። ከአሜሪካ ጋር ሆነውም በቱርክ ላይ ጫና ለመፍጠር ብዙ ጥረዋል ግብጾች፣ ግን ይሄም እየተሳካ አይደለምና በጣም ደስ የሚለው በኢትዮጵያም ላይ በቱርክም ላይ ያደረጉት እነዚህ ሙከራዎች በሙሉ ፍሬ ሳያፈሩ ዝም ብሎ ባዶ የቀሩ ነገሮች መሆናቸውን ይታወቃል። በነገራችን ላይ ቱርክ ኢትዮጵያን ድሮን አስታጥቀች የሚለውን ዜና ግብጾች ማአት ጊዜ ሰርተውታል፣ አይቻለሁ ተመልክቻለሁ፣ ግን ብዙም አስፈላጊ ስላልሆነ ይያልኩ ነው ማላመጣበት ምክንያትና የትግራይ ተወላጆች ምናልባት መታሰቡስ ከሆነ በውጭ ያሉት ማለት ነው የቱርክ መንግስት ለኢትዮጵያ ድሮን ሰጥቶብናል መሳሪያ አስታጥቆብናል እና በቱርክ መሳሪያ ስለሆነ እየሞትን ያለ ነው እየተገደልን ያለ ነው በቱርክ ላይ ጫና ይደረገ የሚል ሰላማዊ ሰልፍ ተደርጎ ነበር መታሰቡስ ከሆነና ይሄን ሰላማዊ ሰልፍ በነገራችን ላይ በገንዘብም በሐሳብም የደገፉት የነበሩ ግብጾች እንደሆኑ ግን መረጃዎች አሉ። ይሄንን አስፈላጊ በሆነ ጊዜ በሌላ ጊዜ ይዘነው ምንመጣው ጉዳይ ነው የሚሆነው። እንቀጥላለን። አድማጮቻችን እየተከታተላችሁ የምትገኙት ከአዋሽ 90.7 ኤፍኤም ራዲዮ ነው። ስለምታዳምጡን ከኛ ጋር ስለሆናችሁን እናመሰግናለን። 6804 ላይ አንድ መልእክት መጥቷል። ብርቱካን ጋሻው ከአዲስ አበባ የዘወትር አድማጫችን ነችና እንኳን ለአዲስ ዓመት ጥላሁንና ዑመር አደረሳችሁ ብላለች። እንኳን አብሮ አደረሰን እኛም እንኳን አደረሰሽ እንላለን። ፕሮግራማችሁ ቆንጆ ነው በዚሁ ቀጥሉ ብላለች። እናመሰግናለን። በማድመጥ ላይ የምትገኙት ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ወደ እናንተ የሚደርሰውን የሚዲያ ዳሰሳ ነው። እዚህ አምባሳደር አካባቢ ከሚገኙ ስቱዲዮአችን ዋና አዘጋጁ ዑመር መኮንን እንዲሁም እኔ ፕሮግራሙን በመምራት ጥላሁን ታደሰ ከእናንተ ጋር ቆይታ እያደረግን ነው። እናንተም ከኛ ጋር ስለሆናችሁ እናመሰግናለን። ሰባስቴታችሁም እየደረሰን ነው። በ0115543316 በ0115543319 ብትደውሉ ቀጥታ ታገኙናላችሁ። አሊያም ደግሞ በ6804 ላይ ደግሞ አጭር የድምጽና እንዲሁም የጽሑፍ መልእክት ማድረስ ትችላላችሁ። ወደ ሶስተኛው ጉዳይ ነው የምናልፈው። ወደ አራተኛው ጉዳይ ወደ አራተኛው ጉዳይ ነው የምናልፈው። ከኢትዮጵያ ህዳሴ ግድብ ጀርባ እስራኤል አለች የሚል ነገር አለና እሱን እንመልከት ዑመር። አዎ እንግዲህ ይሄም ከኢትዮጵያ ህዳሴ ግድብ ጀርባ እስራኤል አለች ነው የሚለው ጥናት ነው። ይሄ ጥናት አድርገው ነው በነገራችን ላይ ይሄን ያደረሱበት። እንግዲህ ከኢትዮጵያ ህዳሴ ግድብ ጀርባ ማን አለ የሚለውንም ለማወቅ ጥናት እያደረጉ መሆኑን ነው የሚያሳይ። እንግዲህ በጥናት የተገኘ ውጤት ነው የሚሉት ይገርማሉ። አነበ የተባለው የግብጾች ጋዜጣ ነው ይሄን ደግሞ የጻፈው። አነበ ነው ሴፕቴምበር 4 ነው የተሰራ። እስራኤል ከኢትዮጵያ ህዳሴ ግድብ ጀርባ በደንብና በጠንካራ ሁኔታ እንዳለች የሚያሳዩ በርካታ ማስረጃዎችን ማቅረብ እንችላለን ሲሉ አንድ ዶክተር ወሊድ አብዱል ሐይ የተባሉ ግብጻዊ
ዘይቱና የጥናትና የማማከር ማዕከል ባዘጋጀው ኮንፈረንስ ላይ ባቀረቡ ጥናት ላይ ገለጹ ይላል። ከዚህ ከእስራኤል መገኘት ጀርባ የኢትዮጵያ ዳሴ ግድቡን መቆጣጠርና ብሎም ግብጾችን ውሃ ማስጠማት ነው አላማቸው ይላል። የእስራኤል የውሃና ኤሌክትሪክ ባለሙያዎች በኢትዮጵያ የውሃና ኤሌክትሪክ ህንጻ ላይ አንድ ሙሉ ፍሎር ተሰጥቷቸው አሁንም ዛዋሉ ይላል። እንግዲህ ይህን መረጃ ነው ስናቸው የሚያውቁት እኛ እናውቀውም አንድ ፍሎር ሙሉ ፍሎር ተሰጥቷቸው እዛ እየኖሩ ነው አይነት ነገር ነው ያላቸው። እነዚህ እስራኤላውያን ለኢትዮጵያ ተደራዳሪዎች ከፍተኛ የማማከርና የማደራጀት ስራም እየሰሩ ይገኛሉ። ከግንባታ ጋር በተያያዘ ከፍተኛ ልምድ ያላቸው የእስራኤል ካምፓኒዎች አሁንም ኢትዮጵያ ውስጥ አሉ። በዚህ ረገድ ሶሌል እና ሶሌል ቦኔ የተሰኘውን የእስራኤል ካምፓኒ መጥቀስ ይቻላል ይላሉ። በርሻው መስክ ከፍተኛ ልምድ ያላቸው አግሮ ትሮፕ አግሮ ቶፕ የተባለው የእስራኤል ካምፓኒም ኢትዮጵያ ውስጥ እየተንቀሳቀሰ ከፍተኛ ስራ እየሰራ ይገኛል ይላል። በኤሌክትሪኩ ዘርፍም ከፍተኛ ልምድ ያለው ኮር የተሰኘው የእስራኤል ካምፓኒ ኢትዮጵያ ውስጥ ቁጭ ብሎ ኢትዮጵያን ያገዘ ነው ይላሉ። ሌላው ሞቶሮላ እስራኤል የተሰኘው የእስራኤል ካምፓኒ በዚሁ በኤሌክትሪኩ ዘርፍ ተጠቃሽ ስራ እየሰራ ነው ይባላል። የዶክተር ወሊድ ጥናት ነው። የእስራኤል ጠቅላይ ሚኒስትር ቤንጃሚን ነታንያሁ ኢትዮጵያን በ2016 በጎበኙበት ወቅት ለኢትዮጵያ ፓርላማ ባደረጉት ንግግር ኢትዮጵያን በቴክኖሎጂም ሆነ በሌሎች መስኮች ጠንካራ ሀገር እናደርጋታለን ብለው ተናግረው ነበር ይላል። በተለይ በርሻው መስክ ከኢትዮጵያ ጋር በጋራ እንደሚሰሩ ቃል ገብተው ነበር ቤንጃሚን ነታንያሁ። ይልና የኢትዮጵያ ዳሴ ግድብን የሚጠብቀው ኤምአር ስፓይደር የተባለው ጸረ አውሮፕላን መሳሪያ የእስራኤል ነው። ይህ ጸረ አውሮፕላን ከ50 እስከ 55 ኪሎ ሜትር ርቀት ላይ ያለች አውሮፕላን ብትሆንም እንኳን መምታት የሚችል ግዙፍ ቴክኖሎጂ ነው ይላል። የኢትዮጵያን የመከላከል አቅም የገነቡት ያሉት 3 የእስራኤል የሚሳኤል ማምረቻ ተቋማት አሉ ይልና እነዚህም ኤምቢቲ አንደኛው፣ ሁለተኛው ኤልታ እና ሶስተኛው ራፌል የተሰኙ እነዚህ ናቸው። እንግዲህ የኢትዮጵያን ሚሳኤል እና የኢትዮጵያን ወታደራዊ አቅም እየገነቡ ያሉ እነዚህ ናቸው ይልና በሁለቱ ሀገሮች መካከል ያለው የንግድ ግንኙነትም እስከ 300 ሚሊዮን ዶላር ደርሷል ይላል። ቤንጃሚን ነታንያሁ ወደ ኢትዮጵያ የተጓዙ ጊዜ 50 የእስራኤል ኢንቨስተሮች አብሯቸው ሄደዋል። ሁሉም በተለያዩ መስክ ኢትዮጵያ ውስጥ እየሰሩ ይገኛሉ በአሁኑ ሰዓት ሲል ነው የጻፈው ማለት ነው። እንግዲህ ጽሁፉ በነገራችን ላይ በጣም ትልቅ ረጅም ነበረ። ጥናታዊ ጽሁፍ ነው ብያለሁ። አንድ ዶክተር ናቸው፣ ግብጻዊ ዶክተር ናቸው ይሄን ጥናታዊ ጽሁፍ የሰሩት። ማን ይባላሉ? እሳቸውም እንግዲህ እንደሰሩት ከሆነ ዶክተር ወሊድ አብዱል ሃይ የሚባሉ ናቸው። እንግዲህ እሳቸው ግብጽ ስለ ኢትዮጵያ ህዳሴ ግድብ የጀመሩብን ዘመቻ ያው ዘርፈ ብዙ ነው ይታወቃል። እንዲሁ ለማስታወስ ያህል ወደ 5 የሆኑ ጉዳዮች አሉ። የኢትዮጵያ ህዳሴ ግድብ በዓለም አቀፍ ደረጃ የተጠላ እንዲሆን፣ ኢትዮጵያም የተጠላች እንድትሆን፣ የኛ ፕሮጀክትም የኢትዮጵያ ህዳሴ ግድብ እንዳይሳካ በርከት ያሉ ስትራቴጂዎችን ነድፈው ግብጾች ሲንቀሳቀሱ እንደነበረ ይታወቃል። ለምሳሌ ከሚያነሷቸው ነገሮች ውስጥ አንደኛው የቴክኒክ ጉዳይ ነው። ከቴክኒክ ጋር በተያያዘ የቴክኒክ ችግር ስላለው የኢትዮጵያ ህዳሴ ግድብ በማንኛውም ጊዜ ከተደረመሰ ወይም ከተናደ የመጀመሪያ ተጠቂ የሚሆነው የሱዳን ህዝብ ስለሆነ ሱዳን ይሄንን መቃወም አለበት በሚል አሳምኗቸው፣ ይሄው ሱዳኖችም እንግዲህ ከኋላቸው ተከትለው የሚገርም አይነት ስራ እየሰሩ መሆኑ ይታወቃል። ሌላው ይሄ ሚዲያ ዘመቻ ነው። በሚዲያቸው ላይ ሚዲያቸው ያው እንደምታውቀው እንግዲህ እኛም ትልቁ እየሰራን ያለነው ስራ ይሄ ነው። የሚዲያ ዳሰሳ አለ። በየቀኑ ይጽፋሉ፣ ስለኛ፣ ስለ ኢትዮጵያ ህዳሴ ግድብ ይጽፋሉ፣ ስለ ኢትዮጵያ በአጠቃላይ ብዙ ነገር ይጻፋል። ስለዚህ ይሄ የሚያሳየው ምንድነው? ሚዲያዎቻቸው አንዳቸውም እንኳን ሳይቀሩ በኢትዮጵያ ጉዳይ ሳይጽፉ ውለው አድረው አያውቁም። ይጻፋል ሁልጊዜ ማለት ነው። ስለዚህ ይሄ ራሱ አንድ ትልቅ ዘመቻ ነው። ሌላኛው የዲፕሎማሲ እንቅስቃሴያቸውንም ደግሞ በስፋት ለመመልከት ሞክረናል። ከዚህ በፊት ምንድነው የኢትዮጵያ ህዳሴ ግድብ ዓለም አቀፋዊ ይዘት እንዲኖረውና የዓለም አቀፉ ማህበረሰብ በኢትዮጵያ ህዳሴ ግድብ ላይ ጣልቃ እንዲገባ ጫና እንዲያደርግባት በማሰብ ከፍተኛ ስራ ሰርተዋል ግብጾች። ሌላኛው እንትናቸው ምንድነው እስከ ክስ ድረስ ሄደዋል። እስከ ጸጥታው ምክር ቤት ድረስ ተከሰን እነሱ እንደፈለጉት ቢሆን ኖሮ እንግዲህ እንዳለሙት እንደፈለጉትና እንደጻፉት እንዳቀረቡት ሐሳብ ቢሆን ኖሮ የኢትዮጵያ ህዳሴ ግድብ ግንባታው እንዲቆምላቸው፣ ሁለተኛው ዙር ሙሌትም እንዳይከናወን፣ እንዲሁም ደግሞ የኢኮኖሚ ማዕቀብም በኢትዮጵያ ላይ እንዲጣልባት አይነት ነበር ሐሳባቸው። ቱኒዚያ ያቀረበችው ሐሳብ የነበረ ድርድሩም ቢሆን ከአፍሪካ ህብረት ወጥቶ በአራትዮሽ በሚሉት እነሱ የዩናይትድ ኔሽን አሜሪካ እና የዓለም ባንክ እና ሌሎችም ገብተውበት ድርድሩ በዛ እንዲካሄድ ነበር ሐሳባቸው። የውሉ አልሆነም። የውሉ ጫና በኢትዮጵያ ላይ ነው። ሌላው
ትልቁ ነገር አሁን ይሄ እዚህ ጽሁፍ ላይ እንደምንረዳው ሌሎች የሙስሊም ሀገራት እንደነ ቱርክ እንደነ ኢንዶኔዥያ እንደነ ማሌዥያ እንደነ ፓኪስታን ባንግላዴሽ እና ሌሎች ትልልቅ ሀገሮች ኢትዮጵያን እንዲጠሏት ለማድረግ ከሚሰሩበት አካሄድ መካከል ምንድነው የኢትዮጵያ ህዳሴ ግድብን የምትሰራው እስራኤል ናት የሚል ሐሳብ በተደጋጋሚ አምጥቶ ያውቃሉ። ከዚህ በፊትም ብለውታልና ግን ምንድነው ነገሩ ይሄ ለምንድነው ብለስ ጠይቅ ብዙ ጥያቄዎች ማንሳት እንችላለን። የእስራኤል ከኢትዮጵያ ህዳሴ ግድብ ጀርባ ልትሆንም ትችላለች፣ ከኢትዮጵያ መንግስት ጀርባም ልትሆን ትችላለች። ግን እኛ ምን ጠይቃቸው ጥያቄዎች አሉ ለግብጾች ማለት ነው። ከእስራኤል ትልቁን እርዳታ ምታገኝ ሀገር ማናት ከተባለ ግብጽ ናት። ምንም ይሄ የሚያወላዳ ነገር አንድ ሁለት የሌለው ነገር ነው። ሁለተኛው ከእስራኤል ጋር የተጠበቀ ዲፕሎማሲ ወዳጅነት ያላት ሀገር ማናት ከአረቦች መካከል ቢባል ግብጾች ናቸው። ሌላው ሶስተኛው ጠያቂ ትልቁን ወታደራዊ ድጋፍ የምታገኝ ከእስራኤል ማናት ብለ ከጠየቅ እስራኤል ግብጽ ናት። ሌላው ሌሎች የአረብ ሀገራትም ከእስራኤል ጋር ግንኙነት እንዲጀምሩ በከፍተኛ ሁኔታ ያግባባች ያለችና ሌሎች የአረብ ሀገሮችም ደግሞ ከእስራኤል ጋር ያላቸውን ግንኙነት እንዲጀምሩ ኤምባሲ እንዲከፈት ከፍተኛ የሆነ የማግባባት ስራ እየሰራች ያለች ማናት ካልክ ግብጽ ናት። ስለዚህ እስራኤል ለማን ትቀርባለች የሚለውን ነገር ስታነሳ ከኢትዮጵያ ይልቅ ለግብጽ ቀርባ ታገኛታል ማለት ነው። ስለዚህ ይሄንን ወዳጅነታቸውን ተጠቅመው ይሄን የመሰለ ወዳጅነት ይያላቸው ሪሊ እነሱ እንደሚሉት ከኢትዮጵያ ዳሴ ግድብ ጀርባ እስራኤሎች አሉ የሚሉ ከሆነ ይሄንን ትልቅ ወዳጅነታቸውን ሰፊ ግንኙነታቸውን ተጠቅመው ግብጽ እስራኤሎች ከኢትዮጵያ እጃቸውን እንዲያነሱ ከኢትዮጵያ ጀርባ እንዳይሆኑ እንዳያግዙን ማድረግ ይችላሉ ከፈለጉ ማለት ነው። ግን ይሄ ሁሉ ውሸት እንደመሆኑን የሚያሳይ መሆኑን ለማሳየት ያ ነው። ታዲያ ለምንድነው ይሄ ሁሉ ጩኸት? ምክንያቱ ካልክ አላማው ምንድነው? ሁለት ነው አላማው። ከኢትዮጵያ ህዳሴ ግድብን የሚሰሩት እስራኤሎች ናቸው፣ ከጀርባው እስራኤሎች አሉ ብሎ በመጻፋቸው ሁለት ነገር ያገኛሉ። አንደኛ እስራኤል ለምን ኢትዮጵያ ውስጥ ገብታ ኢንቨስት ታደርጋለች? ለምን ኢትዮጵያን ታሳድጋለች? ይሄ ቀደም ከቱርኮች ጋር አይነት የተነሳው አይነት የምቀኝነት አካሄድ እዚህም ታስተውለዋለ። እስራኤል ብቻ አይደለችም፣ ሌላም ሀገር መጣ ከኢትዮጵያ ላይ ኢንቨስት ከተደረገ ለምን እንደው ኢትዮጵያ ውስጥ ዳቹ ኢንቨስት የምታደርጉት የኢትዮጵያ ህዳሴ ግድብ እንደማገዛልማችሁ ካልሆነ በስተቀር ይላሉ። ለምሳሌ አሁን ከዚህ በፊት አንድ ጊዜ ያነሳውት ነገር ነበር። መሐመድ አልአሙዲ እንደ ሼክ አልአሙዲ ሞሮኮ ውስጥ አንድ ኢንቨስትመንት አላቸው። ሳምሪ ነው ማን ነው እንትነው ይባል አንድ ግድብ እንትን አላቸው። ያ ፔትሮል የሚያወጣ እንትን ነው እንትን ነው ካምፓኒ ነው። እና ምን አሉ ሞሮኮዎች ይሄንን የአላሙ የሼክ አልአሙዲን እንትን ካምፓኒ ልታቆሙት ይገባል፣ ከሀገራችሁ ልታስወጡት ይገባል። ምክንያቱም እናንተ ሀገር ሰርቶ አትርፎ ነገር ግን የኢትዮጵያ ህዳሴ ግድብን ነው ያስገነባበት ያለውና ልታቆሙ ይገባል እስከ ማለት ድረስ ቆ ደርሰዋል። እና እስከዚህ ደረጃ ነው ይሄዱ ያሉ። ስለዚህ ማንም ሀገር ኢትዮጵያ ውስጥ መጥቶ ኢንቨስት ባደረገ ጊዜ የኢትዮጵያ ህዳሴ ግድብ ለመደገፍ የገባ ሀገር ተብሎ ይፈረጃል ማለት ነው። ሌላኛው አካሄዳቸው ምንድነው? ኢትዮጵያን ከሌሎች ሙስሊም ሀገራት ጋር ለመነጠል ነው እንደዚህን ስራ የሚሰሩበት ምክንያት። ምክንያቱም በእነሱ እምነት እስራኤል ከሌሎች የሙስሊም ሀገራት ጋር ጥሩ ግንኙነት ስለሌላት፣ ኢትዮጵያ ደግሞ በሙስሊም ሀገራት ላይ ከፍተኛ የሆነ ታሪካዊ እንትን ስላላት በጣም የተወደደች ሀገር ስለሆነች ከሃይማኖት አንጻር ለማጋጨት እንድትጠላ ለማድረግ ነው እንዲህ አይነቱን ዜና የሚያመጡት እንጂ ለሌላ አላማ ለመሆኑን በደንብ መታወቅ አለበት። ግን ደግሞ ይህ አይሳካም። ምክንያቱም አረብ ሀገራትም ተሰልፈው አሁን በአሁኑ ሰዓት ስታየው እንኳን ከኛ ጋር ያላትን ግንኙነት ከእስራኤል ጋር ምናምን ለማድረግ አይደለም። አሁን አንዳንድ የአረብ ሀገሮችን አሁን ስታስተውላቸው ከእስራኤል ጋር ያላቸውን ግንኙነት ለመጀመር ኤምባሲ ለመክፈት አሁን ወረፋ ይዘው እየተጠባበቁ ያለበት ሁኔታ ነው ያለው። እነ ባህሬን ከፍተዋል፣ እነ ዩናይትድ አረብ ኤምሬትስ ከፍተዋል፣ አሁን ሱዳንም ደግሞ በቅርቡ ይከፍታል ተብሎ ይጠበቃል። ስለዚህ ምንም አዲስ ነገር አይደለም። አንድ ይሄ ነው። ሌላኛው ይሄ ኢትዮጵያ የውጭ ጉዳይ ፖሊሲ ነው። በኢትዮጵያ የውጭ ጉዳይ ፖሊሲ ላይ ከፈለገችው ሀገር ጋር ወዳጅነት የመመስረት ከፈለገችው ሀገር ጋር ግንኙነቷን የማቋረጥ መብቷ የኢትዮጵያ ጉዳይ ነው እንጂ የግብጾች አለመሆኑን መታወቅ አለበት። ግን በአጠቃላይ ግብጾች እንደፈለጉ በእኛ ጉዳይ ላይ ምን ያህል እንደሚጽፉ ለማሳየት ነው። ይሄንን በጣም ይጨነቃሉ፣ ያሳዝናሉ አይደል? እኛም ግድብን እናሳያቸዋለን በቅርብም፣ እንዲሁም የኃይል ማመንጨት እንደሚጀምርም ሰምተናል። ይህም ደስ የሚል ነገር ነው። ስለዚህ እኛ ጀምረናል፣ የጀመርነውን ነገር ደግሞ ከዳር እናደርሳለን። ከአዲስ ዓመት ነው እንግዲህ መጪው። በአዲስ መንፈስ በአዲስ ወኔ ወደፊት በደንብ ደግሞ ግድባችን አጠናክረን ደግፈን ለምርቃት የምናበቃበት ጊዜ ቅርብ እንደሚሆን ተስፋ እናደርጋለን። አድማጮቻችን በመከታተል ላይ የምትገኙት ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ወደ እናንተ እየደረሰ የሚገኘውን የሚዲያ ዳሳችን ነው። ኡመር እንግዲህ በስልክ ቁጥሮቻችን እንዲሁም ደግሞ በ6804 ላይ ብዙ አድማጮቻችን እንኳን አደረሳችሁ በርቱ ብሏልና
እኛም አድማጮቻችንን ስለሚከታተሉን ከኛ ጋር ስለሆኑ እናመሰግናለን። አድማጮቻችንን እንኳን አደረሳችሁ እንላለን። አሁን እንኳን አብሮ አደረሰን። እንግዲህ አዲስ አመት ቀደም እንዳልኩት የሰላም የፍቅር ያንድነት ኢትዮጵያ ወደ እድገት የምትሄድበት አመት ያርግልን እንላለን። አድማጮቻችን አብራችሁን ስለሆናችሁ ከልብ እናመሰግናለን። ዑመር ወደ መጨረሻው ጉዳይ ነው የምናልፈው። ግብጽ ውስጥ የተፈጠረ ነገር ነው። እርስ በርስም በኢትዮጵያ ጉዳይ ማለት በኢትዮጵያ የዳሴው ግድብ ዙሪያ አንገት ለአንገት መተናነቅ ጀምሯል። አንድ አሁን የምንሄደው ጉዳይ እሱን የሚያሳየን ይሆናል። ስለ ኢትዮጵያ ዳሴ ግድብ የጻፍኩት ጥናታዊ ጽሑፍ ጋዜጠኛ ነሻት አጥፍቶብኛል ይላል አንዱ። አዎ እንግዲህ የኢትዮጵያ ዳሴ ግድብ በነገራችን ላይ ጸሐፊዎችን ብቻ ሳይሆን ጋዜጠኞችን ብቻ ሳይሆን ግብጽ ውስጥ እና ሱዳን ውስጥ ከፍተኛ የሆነ ትርምስ እየፈጠረ ያለበት ሁኔታ ነው ያለው። አለመግባባት አለ። የሚታሰሩ ሰዎችም እንዳሉ ይታወቃል። የኢትዮጵያ ዳሴ ግድብን ደግፈው አስተያየት የሚሰጡ ጋዜጠኞች ካሉም ግብጽ ውስጥ ይታሰራሉ። የታሰሩ አንድ ዲፕሎማት እንዳሉ እናስታውሳለን። በዲፕሎማቶች መካከል ራሱ ሳይቀር የታሰረ ዲፕሎማትም አለ። የቀድሞው የአልአህራም ጋዜጣ ዋና አዘጋጅ የነበረ ሰውም በኢትዮጵያ ዳሴ ግድብ ዙሪያ የጻፈው ጽሑፍ ነበረ። በተለይ ደግሞ አብዱል ፈታህ ሲሲ አባይን አሳልፈው ለኢትዮጵያ ሽጠዋል፣ ስለዚህ የግብጽ ህዝብ ዝም ሊላቸው አይገባም የሚል አንድ አመጽ አስነስተሃል በሚል መታሰሩንም እናስታውሳለን። ስለዚህ በአጠቃላይ የኢትዮጵያ ዳሴ ግድብ በግብጽ የውስጥ ፖለቲካ ሳይቀር ከፍተኛ የሆነ ትርምስ እየፈጠረ መሆኑን ከዚህ በፊት የተለያዩ መረጃዎችን አምጥተን ነበረ። የዛሬው ደግሞ እንግዲህ እንዳልከው ስለ ኢትዮጵያ ዳሴ ግድብ የጻፍኩትን ጥናታዊ ጽሑፍ ጋዜጠኛ ነሻት አዱሃይ አጥፍቶብኛል ሲል ዒሳም ሀጂ የተባለ አንድ ጥናታዊ ጽሑፍ ባለቤቱ ነው እንግዲህ እየከሰሰ ያለው። ይህንን ክስ ትናንት አይቼዋለሁኝ። በሁለቱ መካከል የተደረገውንም ውይይትና የቃላት ምልልስንም ተመልክቼ አይ ቲንክ ይሄ ለአድማጮቻችን ቢመጣ ጥሩ ነው ብዬ ነው ያመጣሁት። ምንድን ነው የሚለው? አንድ ዒሳም ሀጂ የተባለ ግብጻዊ ጥናታዊ ጽሑፍ አቅራቢ ከአንድ ኢትዮጵያዊ ጋር ሆነው እንግዲህ ያልገባኝ ይሄ ነው፣ ከአንድ ኢትዮጵያዊ ጋር ሆነው ያቀረቡትን ጥናታዊ ጽሑፍ ጋዜጠኛ ነሻት አዱሃይ አጥፍቶብኛል ሲል የተናገረው ነገር ትክክል አይደለም ሲል ራሱ ጋዜጠኛ ነሻት ተናግሯል ነው የሚለው። እንደ ጋዜጠኛ ነሻት አዱሃይ ከሆነ ዒሳም ሀጂ ያቀረበው ጽሑፍ በእርግጥ በጣም የተጋነነ ሌላ ፖለቲካዊ ዓላማ ያለው ነው ሲል ተናግሯል ይላል። እንደ ጥናታዊ ጽሑፉ ከሆነ በኢትዮጵያ ህዳሴ ግድብ ምክንያት የግብጽ የውሃ ድርሻ 40% ይቀንሳል፣ የእርሻ እንቅስቃሴያችን ደግሞ በ72% ይቀንሳል፣ በግብጽ ያለው የሥራ አጥነት ቁጥር ደግሞ በ25% ይጨምራል ሲል ጥናታዊ ጽሑፉ ላይ አቅርቧልና ይሄ ደግሞ በጣም የተጋነነ ጽሑፍ ስለሆነ ይሄ የግብጽን ህዝብ ለማነሳሳት የመጣ ነው በሚል ነው እንግዲህ ጽሑፉን አጥፍቶብኛል እያለ ያለው። ጋዜጠኛ ነሻት አዱሃይ ለቴን የቴሌቪዥን ጣቢያ በሰጠው ቃለ ምልልስ ይሄ ጥናታዊ ጽሑፍ እጅግ የተጋነነ ነው፣ የግብጽን ህዝብ ለተቃውሞ ለማስነሳት ያለመ ነው ሲል የገለጸው ሲሆን ይህን ፈጽሞ አንቀበለውም ብሏል ጋዜጠኛው ይልና ከእንግሊዝ ዩኒቨርሲቲ ጥናቴን ያስጠፋብኝ ነሻት አዱሃይ ነው ይበል እንጂ እንትና ማለት ነው የጽሑፉ ባለቤት ዒሳም ሀጂ ጽሑፉን ያስወጣብኝ ነሻት አዱሃይ ነው ከእንግሊዝ ዩኒቨርሲቲ ይበል እንጂ እኔ ለአላህ ምስጋና ይግባው እንግሊዝ ሀገር የምትባል ሀገር ሂጄም አላውቅም። አንድ ጊዜ ብቻ ለትራንዚት ሂጃለሁ እንጂ እንግሊዝ ሀገርም ሂጄ አላውቅም፣ ምስጋና ይገባው ምናምን አይነት ጽሑፍ ነው የጻፈ። ስለዚህ አሁን ከዚህ ምን ትረዳለህ የሚለው ነገር ስታይ፣ አንደኛ ቅድም እንዳልኩ የግብጽ ምሁራን ጋዜጠኞች እርስ በርሳቸው በኢትዮጵያ ሕዳሴ ግድብ ዙሪያም ደግሞ ጥናታዊ ጽሑፍም እስከ መሰራረቅና እስከ ማጥፋት ደርሰዋል ማለት ነው። ይሄው ክሱ በይፋ እዚህ ደርሷል። ግን ትልቁ ነገር ምንድነው? አሁን ያልገባኝ ነገር አንደኛ ከአንድ ኢትዮጵያዊ ጋር ሆኖ የጻፉት ይላል። ስለዚህ ይሄ ኢትዮጵያዊ ማን ነው ነው? ምክንያቱም አሁን ይሄንን ምናልባት ፈርዘር ሂጄ ለማጣራት ሞክራለሁኝ ከማን ጋር ሆኖ ይሄን ጽሑፍ የጻፈው። ምክንያቱም ይሄ ጽሑፉ በራሱ ኦፍኮርስ አሁን ምንም እንኳን ነሻት አዱሃይ የጋዜጠኛው የተቃወመው እንዲህ አይነት ይሄ የተጋነነ ነው 40% የግብጽ የውሃ ድርሻ ይቀንስባታል ብሎ መናገር በጣም የተጋነነ ነው። በኢትዮጵያ ሕዳሴ ግድብ ምክንያት 40% አይቀንስብንም ነው፣ አይደርስም እስከዛ ድረስ። ሌላው ምንድነው የእርሻ እንቅስቃሴያችንም ራሱ በ72% ይቀንሳል ብሎ አጋኖ መናገር ተገቢ አይደለም። ይሄን ያህል አይቀንስብንም፣ እንደው ትንሽ ነው ተጽዕኖ ለማለት ያህል ነው። ሌላው የስራጥ ቁጥሩም ደግሞ ግብጽ ውስጥ ወደ በ25% ይጨምራል ብለ መናገርህም ትክክል አይደለም ነው። እንግዲህ እዚህ ላይ እንደሚናገረው ከአንድ ኢትዮጵያዊ ጋር ሆኖ ጽፈውት ከሆነ የኢትዮጵያዊ ማን ነው? ምክንያቱም የኢትዮጵያ ሕዳሴ ግድብ በግብጽ ላይ ይህን ያህል ተጽዕኖ የሚያሳድር ነው ብሎ አንድ ኢትዮጵያዊ ጽፎ ስለዚህ ኢትዮጵያዊ ማን ነው? ሪሊ ደግሞ ወደፊት ከደረስንበት እንዲህ አይነት ጽሁፍ ጽፎ የሚሰጥ ኢትዮጵያዊ
ምን አይነት ኢትዮጵያዊ ነው እንደው ሌላ ኢትዮጵያዊ ካልሆነ በስተቀር እነት ነው የሚለው ነገር ወደፊት ምን መጣበት ጉዳይ ነው የሚሆነው ግን ነሻት ዱሃይ ይሄንን አሁን ጽሁፍ አጥፍቶታል ከተባለም ያጥፋው ማያጥፋውም ግን ተቃውሞታል ይሄን ጽሁፍ የተቃወመው ለምንድን ነው የሚለውን ጥያቄ ስናነሳ ግን የተቃወመው የኢትዮጵያ ህዳሴ ግድብን ወዶት ሳይሆን ወይም ኢትዮጵያን ወዷት ሳይሆን እንደ አይነት ጽሁፎች በአብዱል ፈታህ ሲሲ መንግስት ላይ ህዝባዊ ተቃውሞ የሚያስነሳ ስለሆነ ይሄኛው የጥናታዊ ጽሁፍ አቅራቢው ኢሳ መሐጂ ደግሞ ምናልባት እንግዲህ እንደ ሙርሲ ደጋፊ ስለሆነ የሙርሲ ደጋፊዎች ደግሞ የአብዱል ፈታህ ሲሲ መንግስት ስለማይደግፉ ስለማይፈልጉት ሆን ብለው የግብጽ መንግስት የግብጽ ህዝብ በአብዱል ፈታህ ሲሲ ላይ አመጽ እንዲነሳ ለማስደረግ ነው ስለዚህ ከዚህ ምን ተረዳለ ማለት ነው ነሻት ዱሃይ ያው በሁል ጊዜ እንደምናውቀው ሁል ጊዜ በተደጋጋሚ እንደምንለው እንደነ ጋዜጠኛ አህመድ ሙሳ እንደነ ዶክተር ሃኒ ሩስላና እንደ ሌሎች ግብጻውያን በኢትዮጵያ ዙሪያ በጣም ጥሩ ያልሆኑ ጽሁፎችን በመጻፍ የሚታወቅ ጋዜጠኛ ነው ግን ዛሬ ይሄንን የጻፈልን የተከራከረ ወዶን አይደለም በመንግስቱ ላይ በተለይ በሚወደው በአብዱል ፈታህ ሲሲ ላይ ተቃውሞ እንዳይነሳበት ሆን ብሎ የተከራከረበት ሁኔታ ነው ያለው ምናልባት እንግዲህ ይሄንን ጥናታዊ ጽሁፍ ማግኘት ምንችል ከሆነ ከዚህ ጥናታዊ ጽሁፍ ጀርባ ያ የተባለው ኢትዮጵያዊ ስማን ነው የሚለውን በሰፊው ምን መለሰበት ጉዳይ ነው የሚሆነው አይ ቲንክ ለዛሬ ሰዓቱም ይሄደ ስለሆነ በዚሁ ብናጠናቀቅ ነው የሚሻለው አድማጮቻችን ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ወደ እናንተ ሲደርስ የነበረው የሚዲያ ዳሳችን እስካሁን የተከታተላችሁትን ይመስል ነበር እንግዲህ የ2013 የመጨረሻው የሚዲያ ዳሳችን በዚህ መልኩ ሄዷል በአዲስ መንፈስ በአዲስ አቀራረብ ጥሩ ጥሩ መረጃዎች ደግሞ 2014 ላይ እንገኛለን ለመላው አድማጮቻችን እንኳን ለዘመን መለወጫ ዋዜማ በሰላም አድርሳችሁ እንላለን ጥላውን ታደሰና ዑመር መኮንን ከናንተ ጋር ቆይተናል በእያላችሁበት ሰላማችሁ ብዝት ይበል በእያላችሁበት ሰላም